ሙዚቃ ልናስተምር ነው። ሁሉም ልጆች ሙዚቃን ይወዳሉ። እኔ እየጻፍኩ ያለሁት የሙዚቃን ፊደል ነው። የልጆቻችንን ቀልብ በሚስበው የሙዚቃ መሳሪያ ታግዘ የማይፈሩ በራሳቸው የሚተማመኑ ልጆችን እንፈጥራለን። ልጆ ንቁና ተሳታፊ እንዲሆን ይፈልጋሉ? ሙዚቃ የሚወድ የተለየ ተሰጥኦ ያለው ልጅ አሉት? እድለኛ ነው። ከልጅነቱ ጀምሮ ፍላጎቱን አውቀዋል። ክራሩ ደስ ይለኛል። ኪቦርድም መማር ፈልጋለሁ። እንግዲያውስ የልጆን ተሰጥኦ ማበረታታት ግድ ነውና ኑ ኢትዮጵስ ቤት የሙዚቃ መሳሪያ እንዲማር ያድርጉ። ጊታርም ብጫወት በጣም ደስ ይለኛል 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 ማለቴ ብማር። ምዝገባ ጀምረናል። ያለን ቦታ ውስን ስለሆነ ቶሎ ይመዝገቡ። አሁን ክራር እየቃኘው ነው። ማራማዊት፣ ይሄ ክራር ይባላል፣ ይሄ ደግሞ ኪቦርድ ይባላል። ልጆች ስለ ዘመናዊና ባህላዊ ሙዚቃ መሳሪያዎች ማወቅ ይገባቸዋል። ሐምሌ 25 ትምህርቱ ይጀምራል። እናስተምራለን። ልጆቹን አምጥተው ያስመዝግቡ።